plus logic operator የሚል ነገር አይተን ነበር ያቆምነው። ዛሬ የምናየው ምንድነው increment or decrement operators የሚል ሐሳብ እናያለን ማለት ነው። increment decrement ስለዚህ ወደ እሱ ነው የምንሄደው። So what's increment decrement operator? These operators are used frequently by C++ programmers and are useful programming tools. እንግዲህ እነዚህ ኦፕሬተሮች ምንድናቸው ስንል በብዛት የምንጠቀማቸው ዩዝፉል የሆኑ ቱሎች ናቸው ማለት ነው። suppose count የሚባል ቫሪያብል ይኑረን ዳታ ታይፑ int ይሁን እንግዲህ ይሄ እንዳለን ብናስብና count which is equals to count plus 1 ይላል። ለምሳሌ ሜል ጀንደር ሜል መሆኑን ቼክ ማድረግ እንፈልግ gender which is equals to male ሲሆን ምን ያድርግልኝ ይላል count which is equals to count plus 1 ዳል ይሄን ስቴትመንት ተጠቀመዋለሁ ማለት ነው። ይሄን ስቴትመንት ይሄን እዚህ ጋር የምታዩትን ስቴትመንት ተጠቀመዋለሁ። increment is the value of count by 1 ኮድ ምንድነው የሚያደርገው አንደርስታንድ የሚደረገው count የሚባለው ቫሪያብል ቁጥር ነው ኢንቲጀር ስለሆነ ማለት ነው። ስለዚህ ከእሱ ከነበረው ቁጥር ላይ አንድ ይጨምራል ማለት ነው። 5 ከነበረ 6 ይሆናል፣ 0 ከነበረ 1 ይሆናል፣ 100 ከነበረ 101 ይሆናል። ስለዚህ በዚህ መንገድ ነው የሚሰራው። to execute this assignment statement ይሄ assignment statement ይባላል። which is equals to ካለ ያው አሳይን እያደረገ ነው count plus 1 count የሚባለው ቫሪያብል ጋር ጨምሬ ለምሳሌ 5 ቢሆን plus 1 ያደርጋል plus 1 ያደርጋል ከዛ ምን ይሆናል 6 ይሆናል 6ን ካውንት ጋር አድርግልኝ ወይም የካውንት ቫልዩ 6 ይሆን እያመነ ያለው ስለዚህ አሳይን እያደረግን ነው። the computer first evaluates the expression on the right ይሄን ማለት ነው። ቅድም እንዳልኳችሁ 5 ከሆነ plus 1 6 ያደርጋል መጀመሪያ ይሄኛው ነው የሚሰራው which is count plus 1 ይችን ኦፕሬሽን ነው የሚሰራው መጀመሪያ ይችን ኦፕሬሽን ይሰራል ከዛ በኋላ count ጋር አድ ያደርጋል። it then assigns this value to the variable on the left which is count ብቻውን ያለው ጋር አሳይን ያደርጋል። count plus 1 ይሰራል ይሄንን ይሰራል ከዛ በኋላ ይቺ እዚሽ ጋር ያስቀምጣታል ማለት ነው አዲሱን ቫልዩ። C++ provides the increment operator increases the value of variable by 1 እንግዲህ የቫሪያብሎችን ቫልዩ በአንድ የሚጨምር increment የሚባል ኦፕሬተር አለ ፕላስ ማለት ነው። እንዴት ነው የሚሰራው የሚለው እናያለን። and the decrement operator minus the opposite one ማለት ነው decreases the value of the variable by 1 በአንድ ይቀንሳል። ይሄ ደግሞ የቫሪያብሉን ቫልዩ በአንድ ይቀንሳል ማለት ነው። if x which is equals to 7 ቢሆን እንግዲህ ሁለት አይነት ኮንሰፕት አለ increment decrement ስንል increment prefix and postfix ይባላል። decrementም prefix እና postfix ይባላል። ምንድነው የሚያመጣው ለውጥ የሚለውን በደንብ እናየዋለን። እዚህ ጋር plus x ከሆነ prefix ነው። ስለዚህ እዛው ጋር ነው ወደ ፕላስ ከመሄዱ በፊት ወይም ሌላ ኦፕሬሽን ከመስራቱ በፊት አድ ያደርጋል። ስለዚህ 7 የነበረው 8 ይሆናል። 8 ሲደመር 5 13 ይሆናል። እዚህ ጋር x plus ስንልስ በዚህኛው ወይ ከሄድን ደግሞ 7ን ያደርግና ፕላስን አንደርስታንድ አድርጎ ይዟት ይቆያል። ፕላስ 5 12ን ካወጣ በኋላ x 8 ትሆናለች። ዲክሪመንት ስንልም በተመሳሳይ ነው። እዚህ ጋር ራሱ ጋር ነው መጀመሪያ የሚቀንሰው ምክንያቱም መጀመሪያ ቀንሶ ነው ለx አሳይን የሚያደርገው። ይሄ አሳይን የተደረገውን ቫልዩ ከደመረ በኋላ ነው እንደገና
ፕላስ ፕላስ አድርጎ አሳይን የሚያደርገው። ይህ ግን ይቀንስና ኤክስ ጋር ያስቀምጣል። 7 ነበር አይደለ? 6 ያደርግና ኤክስ ጋር ያስቀምጣታል። ስለዚህ ኤክስ 6 ነች፣ ወይም ማይነስ ማይነስ ኤክስ ማለት 6 ነው። 6 ሲደመር 5 ስንት ይሆናል? 11 ይሆናል። እዚህ ጋር እንደ ኢንክሪመንት ፖስትፊክስ ተመሳሳይ ነው። ኤክስ አለ 7 ነው፣ ሲደመር 5 12። ከዛ በኋላ ኤክስን 6 ያደርጋታል ማለት ነው። ኤክስን 6 ያደርጋታል። ኔክስት ላይን ላይ እንደማለት ነው። ኔክስት ላይን ላይ አድ ይደረጋል እንደማለት ነው። ሌትስ ሲ አን ኤግዛምፕል። ኦኬ እንግዲህ ኤቢሲዲ 10 ተሰጥቷቸዋል ሁሉም ማለት ነው። ሲያውት ኤ ፕላስ ፕላስ እዚህ ጋር የሚወጣው 10 ነው። 10 ነው። ፕላስ ፕላስ ቢ እዚህ ጋር 11 ይወጣል። 11 ይወጣል። ሲ ማይነስ ማይነስ አሁንም 10 ይወጣል። ማይነስ ማይነስ ዲ 9 ይወጣል። 9 ይወጣል። ስለዚህ ይሄ ማለት ኤ ፕላስ ፕላስ ሲባል ኔክስት እዚህኛው ጋር ይቺ አሁን ኤ ብትሆን ኖሮ አፕላይ ትደረጋለች። ኤ ስንት ነች? 11 ሆናለች። ኤ ፕላስ ፕላስ ስለተደረገ ይሄ ፕላስ ፕላስ አለ 12 ሆናለች ማለት ነው። 12 ሆናለች። ኔክስት ላይን ጋር ነው አፕላይ የሚያደርገው ምን ከሆነ ፖስት ፊክስ ከሆነ። ፕሪፊክስ ከሆነ ግን እዛው ላይን ጋር ነው ጣጣውን የሚጨርስ ማለት ነው። እዛው ላይን ጋር ጣጣውን ይጨርሳል። ሌትስ ሲ ዚስ ባይ ኮድ which is equals to 10, b which is equals to 10, c which is equals to 10, and d which is equals to 10. C out a plus plus cascading እናድርገው። ኦኬ ፕላስ ፕላስ ቢ C minus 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 D. Solution. Okay, check እናድርግ። Ink dig operator. Okay, let's check this one. 10 11 10 9 ነው ብያችሁ ነበር እዚህ ጋር። ስለዚህ ተመሳሳይ ነገር አግኝተናል ማለት ነው። ተመሳሳይ ነገር አግኝተናል። እስኪ ከዚህ ጋር ቅድም እንዳልኳችሁ እስኪ እቺን እናስገባትና ፕላስ ፕላስ ኤ ቢሆን ምን አይነት አውትፑት ዲስፕሌይ ይሆናል? የምትሆነው ምንድነው? 12 ይሆናል። 12 ዲስፕሌይ ትደረጋለች። ለምን 12 ትሆናለች? ከዚህ ጋር ኤ 10 ነበረ ፕላስ ፕላስ ሲያደርግ 11። እዚህ ጋር ይቺ ቫልዩ ብቻ 11 ነው የምትይዝ። 11 ላይ ፕላስ ፕላስ አለ ኢንክሪመንት እዛው ጋር ሲጨርስ 12 ይሆናል ማለት ነው። 12 ይሆናል። ስለዚህ በዚህ መንገድ ነው የምሰራው። ይኸው መጀመሪያ 11 ነው ያወጣል። ይሄ ማለት ኤ ፕላስ ፕላስ ማለት ነው። ከዛ 12 ነው ያወጣል። 12 ይቺ ያስገባናት ናት። እዛው ላይ ነው የሚጨርስ። ከዛ ይሄ 11 ይሆናል እዚህ ጋር እንደምታዩት ማለት ነው። 10 የምትለዋ እዚች ነች። 9 ማይነስ ዲ ማለት ስለዚህ በዚህ መልኩ ነው የሚሰራልን። ማለት ነው። የዛሬው ቪዲዮአችን ይህን ይመስላል። ባይ ባይ።